سلام سلام جريد 5 ويك 5 داي 5 سبيشال كنو امستنيا كفل امستنيا سامنت امستنيا كن كله ملكام انديناچو داي 5 امستنيا كن يجمرو برايتينغ نو مصاف بسسور بارنغواداي تصافلن رايتينغ كونفنشنز حقاتوچو مرهوچو مكتالبن سمنتوچ كونفنشنز በጽሁፍ ኮንቬንሽን በመጻፍ ህግጋቶች ውስጥ ምንድነው የምንማረው ትዛዝ ነው read the following paragraph about samahal's family read አንብቡ the following paragraph ቀጣዩን አንቀጽ about አንቀጹ ደግሞ ስለምንድነው the paragraph is about who samahal's samahal የምትባል ልጅ አለች samahal's የሰማሃል ሆነ ማለት ነው family ስለ ሰማሃል ቤተሰብ It's often after nagar ambu. Then fill in the gaps using comparative or superlative forms. Then kaza comma fill in mulu minuchun the gaps kiftet botawchun gaps kiftetochun using min bemetekem mitmulacho using what comparative hulet nagarochin sinawalader I am shorter taller heavier fatter thinner comparative or superlative kahulad negorosh balay sinawader I am the smartest I am the fastest I am the oldest the youngest the fattest the thinnest forms way comparative way superlative qirtsochin bemetekamon yemiqettulutin balobotawoch mulu yemil hasab no አረፍተ ነገሩ ጀመረ ማለት አንቀጹ ይቀርታ ማይ ኔም ኢዝ ሰማሃል ብሎ ጀመረ ማይ ኔም ኢዝ ሰማሃል እኔ የኔ ስም ሰማሃል ነው አይ ሃቭ ቱ ብራዘርስ ኤንድ ዋን ሲስተር አይ ሃቭ አለኝ ምን ቱ ብራዘርስ ሁለት ወንድሞች ኤንድ ዋን ሲስተር አንድ እህት አለኝ እሺ አይ አም ባለቦታ ዳን ቦዝ ኦፍ ማይ ብራዘርስ አሁን ጥያቄው መጣ I am any name mindin aitawakem yetsetten qal old emilo qallo kama dan aw ziga and finch ngarachuna comparative sion aw lemisale young emilo qal hono younger kalkuin er kchemorkuin hulle younger dan allematno older dan taller dan shorter dan ሁለት ነገሮች ያወደረን ነው እ ሁለት ነገሮች ነው እዚ ላይ ግን ሱፐርላቲቭ ከሆነ ግን dan የሚባል ነገር ይቆምና i am the fastest the fattest the tallest the est ወይም ደግሞ the most intelligent or more intelligent ወይ ደግሞ more የሚጠይቁ ጥያቄዎች ደግሞ ከፈለጉ most እንጠቀምና እንጂ ደግሞ more ብለን እዚ more የሚሆን than ላለ comparative superlative ከሆነ ግን the most intelligent ካልኩኝ አለቀ በቃ than የለውም ማለት ነው ከሁሉም እኔ ነኝ ወይ ደግሞ ትንሹ ወይ ትልቁ superlative ሲሆን the እና est ወይ ደግሞ most የሚለው ቃልና ያ adverbው ወይ adjective እዛኛው ላይ ደግሞ more የሚለው ቃል ወይ ደግሞ than እና er በዚህ ሐሳብ I am bla older old than both ሁለቱም ይቀርታ ዝም ብዬ በራሴ ምስቀው ስቀባጥር ነው መልሱን ቀባጥር ነው አያድርስ ነው both of my ከሁለቱም ሆኖ both of my የኔ ወንድሞች both of my brothers እሺ my sister is the ባዶቦታ child in our family eh aun kenegerkachu hasab ga betam yedala my sister alena is mindinat the yihone neger meqeyer adalbe young milo hasab child lij in our family benya betseb ust our family yenya betseb in our family benya betseb ust my sister yenehit is the young milo hasab adjective na እንዴት ነው የምቀየረው? My mother advises me to be ባዶ ቦታ
clever የሚባለው adverb child of all. My mother, የኔ እናት, my mother advises me, ትመክረኛለች. Advises, ትመክረኛለች. Me, እኔን ትመክረኛለች. My mother advises me to do what? To be, እንደሆን የሆነ ነገር, የተፈለገው ነገር ደግሞ clever የሚባለው ነገር ነው. To be, የሆነ clever child, ልጅ, of all, ከሁሉም. Child of all, ከሁሉም clever የሚባለው ሀሳብ. My mother advises me to be, እንደሆን, ምን? የሆነ clever የሚባለው, ከሁሉም ጎበዝ እንደሆን, ከሁሉም ልጆች, ከልጆች ሁሉ በጣም ጎበዝ እንደሆን ትመክረኛለች. I usually arrive at home from school, ባዶ ቦታ early የሚባለው ነገር, verb, adverb, ወይም adjective ይገጣል. I usually, እኔ በአብዛኛው, I usually, በአብዛኛው, I usually exercise, I usually study, I usually pray, I usually arrive, በአብዛኛው እደርሳለሁ. Arrive yet? At home, በቤት, በአብዛኛው እደርሳለሁ. ከየት? From school, ከትምህርት ቤት. ምንድን ለየት የሚያደርገው ይሄ ቃል early? አሁን early በጊዜ የሚለው ሀሳብ ነው. ስለዚህ እንዴት ነው እዚህ ጋር ማስቀምጠው ነው? እሺ ያ ድንገት አስፈላጊ ከሆነ ነው. አሁን early ብዬ በዋይ ያለቀ ቃል ከሆነና ኢአር መክተት ካለብኝ በዚህ አጋጣሚ early l ብዬ ዋይን ወደ አይ መቀየር አለብኝ. ከዛ ኢአር ነው የምጨምረው. በአጋጣሚ በዚህ አጋጣሚ ዋይ ወደ ኢአር መቀጨመር ካስፈለጋችሁ ብዬ ነው. ራይቲንግ ኮንቬንሽን ሱፐርላቲቭ እና ኮምፓራቲቭ ፎርምስ የሚባሉት እንድትሞክሩ ነው. ትንሽ ላለመተርጎም የሞከርኩት እንድትበረቱ ነው እና ያቺን ሀሳብ አንዴ እንድትይዙት ብዬ ነው. መልካም እድል ነው የምመኘው. ከዛ ቀጥሎ ራይቲንግ ኮምፖዚሽን ነው ያለው. ቅድም ኮንቬንሽንስ ስምምነቶቹ ህግጋቶቹ ነበር. አሁን ደግሞ ኮምፖዚሽን እንዴት ነው ድርሰት የምንደርሰው ወይ ደግሞ ሀሳባችን የምናስቀምጠው በሚል ውስጥ ወደ ጥያቄ ነው የምንሄደው አሁንም. First, draw your own family tree and then write a paragraph about your family. First, መጀመሪያ ምን አድርጎ draw ሳሉ ወይም ንደፉ መንደፍ ወይ ደግሞ እሺ ሳሉ ምን your own የራሳችሁን your own እናንተን የራሳችሁን family የቤተሰብ tree የራሳችሁ የቤተሰብ ሀረግ ሳሉ ወይ ደግሞ ንደፉት ጻፉት. and then እና ከዛ and then እና ከዛ write ጻፉ ምንድን write a paragraph አንዳንድ ገጽ ጻፉ ስለምን about your family ስለ ቤተሰባችሁ ስለ እናንተ ቤተሰብ አንዳንድ አረፍተ አንቀጽ ጻፉ. መልካም እንዲረዳም ብለው የዘር ሀረግ ፋሚሊ ትሪ የሚባለው በግራንድ ፓረንት ጂፒቢ ያለው አያቶች ግራንድ ፓረንት እንግዲህ አራት ነው እንግዲህ መሆን የነበረበት. እዚህ ጋር ለማንኛውም ችግር የለውም ሁለት ነው ያስቀምጡልን ወይ በአባታችን በኩል ወይ በእናታችን በኩል ያለውን ይመስለኛል. አንዱን ወረድ አለና እንግዲህ ራሳችሁን ሳሉ ተባላችሁ እናንተ ደግሞ ታስቀምጣላችሁ ማለት ሀሳቡ. እነዚህ ሰዎች አዎ እኔ ግራ ገብቶኛል. እዚህ ጋር እንደገና ወለድ ማለት ምን እንደተፈጠረ አልገባ. እዚህ ጋር ደግሞ ወላጆች የወላጆች ረድፍ አለ. በቃ በረድፍ አስቡት. እሺ መሆን ያለበት እንደ ሀሳብ እኔ እንደገና ራሴ ዝም ብዬ ልሳለውና አያት ሲፈጠር ኤ እና ቢ ወንድ አያት ሴት አያት ሲ እና ዲ ወንድ አያት ሴት አያት የአባት የእናት አይደለ? ኤ እና ቢ ወልደው ወይ እናታችንን ወይ አባታችንን ወለዱ. ሲ እና ዲ ደግሞ ወልደው ወይ አባታችንን ወይ እናታችንን ወለዱ አይደለ? እነዚህ ሰዎች ደግሞ ተገናኙና እኛ ወለዱ አይደለ? እንደዚህ እያለ ነው የሚቀጥለው. በዚሁ ሀሳብ የመጀመሪያው ረድፍ ላይ ግራንድ ፓረንትስ ነው የሚቀመጡት ወይም አያት ነው የመጀመሪያው ላይ ያለውን ረድፍ ከአያት ጀምሩ ተብለናል. ወደ ላይ መቀጠል እንችላለን እስካወቅሙ ድረስ ግን ከአያት ጀምሩ ተብለናል. ሁለተኛ ረድፍ ላይ የወላጅ ተብለናል. መሀል ላይ እንደገና ረድፉን በጠስ አድርገው ሬላቲቭ ወይ ደግሞ ዘመድ ብለዋል. የአክስት ልጅ ሊሆን አጎት ልጅ ሊሆን ይችላል. አክስት አጎት ዘመድ ደግሞ ብለው ገንጥለው አውጥተውታል. ያ መስመርን ወደታች ሲወርድ ግን ዝም ብሎ ወደ ልጅ ነው የሚመጣው ማለት ነው ችልድረን
ወይ ልጆች የሚባለው የዘር ሐረግ ላይ ይደርሳል ማለት ነው። ስለዚህ ሶስት ትውልድ ነው ራሳችሁን ወላጆቻችሁና አያቶቻችሁን ያለውን የዘር ሐረግ የራሳችሁ your own family tree እንድትድሮን የተባለው እንድትስሉ ወይ ደግሞ እንድትነድፉ እንድታስቀምጡ ታስበዋል። መልካም ያው ረድፉን ለማሳየት ነው እነሱ እዚህ ጋር ያስቀምጡ እንጂ አራት እንደሆኑ ያውቃሉ እነሱ። ሀሳቡ ተረድታችሁኛል መሰለኝ። መልካም እድል። ኤግዛምፕል እንዴት አንቀጹ እንዴት የሚጀምር ለማሳየት ያህል ማይ ኔም ኢዝ ባዶ ቦታ አይ አም ጎይንግ ቱ ቴል ዩ አባውት ማይ ፋሚሊ ብሎ ጀመረ ሀሳቡ። ራሱን ከማስተዋወቁ የራሷን ከማስተዋወቅ ጀመረች። ማይ ኔም ኢዝ ብላችሁ ውድ ስማችሁን እዚህ ጋር ታስቀምጡና አይ አም እኔ ምን ላደርግ ነው I'm going to study, I'm going to play, I'm going to tell you. ለነገራችሁ ነው ለነገራችሁ ነው የሚሆነው ላዋራችሁ ወይ ለነገራችሁ ቢሆን ሐሳብ ነው። ስለምን ምን እንደምት I'm going to tell you about ስለምን about my family ስለቤተሰቤ ለነገራችሁ ነው ብሎ ጀመረ መጀመረች። My name is ባለ ቦታ I'm going to tell you about my family ብሎ እንግዲህ ቤተሰባችሁ ከዛ በኋላ ሐሳቡን ቀጥል ነው። ውድ አያቴ አቶ ኤ ከውድ አያቴ ወይዘሮ ቢ ውድ አባቴን አቶ ኢ ወለዱ እያላችሁ እንግዲህ ሐሳባችሁ እንድትቀጥሉ ነው። መልካም እድል። በዚሁ ያው የራሳችን ስናስተዋውቅ ቤተሰባችን ስናስተዋውቅ በጣም አስፈላጊ ነገር ስለሆነ ለጨዋታ ያህል ቀልድ አበዛውበት እንጂ እንድትለምዱት ማበረታታው አጠር ያለ ነው። ዊክ 5 ዴይ 5 ግሬድ 5 እንድትበረቱ ደግሜ ጠይቃለሁ። መልካም ጊዜ ስለሰማችሁ አመሰግናለሁ። ቻው።